πει μου τσικουτέρα μου σε ρωσέλ κοτζέ. Πες το η βράλη μια λίγα λελούνετε. Ιάννη δεν μου νευσή τρες αρέσα λίτσι. Ιά μου δερο ρεστά κοτζέ. Λαϊτά για λίτσι. Σαλάμ σαλάμ μπέτε σαβό και μπέτε νάτσου. ዛሬ በጣም ባሪፍ ፕሮግራም ይዤ መጥቻለሁ። ባሪፍ ፕሮግራም ተመልሻለሁ። የፕሮግራም አዲስ ነው። ይህ ይነበብ መጻፉ የተሰኘው ፕሮግራሜ ነው። ዛሬ ሁለት እንግዶችን ይዤላችሁ መጥቻለሁ። እስቲ ራሳቸውን ከማስተዋወቅ ይጀምሩልና በመጀመሪያ ይሄን እድል ስለሰጣችሁኝ በጣም አመሰግናለሁ። ሲቀጥል ስሜ ሃና ደምሴ ይባላል። ዘማሪ ነኝ። ዋው! እዚህ ጋር ደግሞ ለምን በቅድሚያ ስለታል ስሜ ማቲያስ ካሳን ባርካ አርሲ አርሲ። እንግዲህ የዛሬ ጫወታችን የሚሆነው ምንድነው? መጀመሪያ መሰጣቸው ለሁለቱም ያዘጋጀሁት 5 5 ጥያቄዎች አሉ። 5 5 ጥያቄ ለሁለቱም ተመሳሳይ ነው። ጥያቄው ለሁለቱም እሰጣቸዋለሁ። አዛምድ ነው። ስክሪኑ ላይ እንደምትመለከቱት ነው። ለሁለቱም እሰጣቸዋለሁ። ይሄንን እንግዲህ ያሸነፈ ሰው ለተሸናፊው ከዚህ እዚህ ጋር መታዩት ማዶች አሉ። እቺ ነገር ከዚህ በፊት ጫዋታ ላይ አላያችሁ። ሌላ ጫዋታ ላይ ምንድነች እሷ? ሀብሽ ነች። ያለ ስኳር ነው በጣም ይመረራል። እና የተሸነፈው ሰው ቅጣቱ የሚሆንለት ከዚህ ውስጥ ነው ማለት ነው። አሸናፊው ይመርጥለታል። ስለዚህ መጀመሪያውን ዙር ጫዋታን ጀምራለን። ለሁለቱም ይሄንን ጥያቄ ሰጣችኋለሁ። 5 5 ጥያቄ ነው፣ ተመሳሳይ ነው። መልካም እድል ብያለሁ። በተሰጣችሁ በሁለት ደቂቃ ውስጥ ይሄንን 5 ጥያቄ ሰራሰራ አርጉና መልሱ። ለዚህ ቻናል አዲስ ከሆናችሁ ይሄንን ቻናል ሰብስክራይብ አርጉ። ይሄን ቪዲዮ ደግሞ ላይክ አርጉ። ይነበብ መጻፉ የተሰኘው ፕሮግራማችን ወጣቶች እንዲሁም ሁላችሁ መጻፍ ቅዱስን ምን ያህል ነው የምታጠኑት? በተለይ ደግሞ በዚህ ዘመን ወጣቶች ከመጻፍ ቅዱስ ይልቅ ትኩረታቸውን ወደ ሶሻል ሚዲያ ወደ ተለያዩ ስልክ እና እንደዛ አይነት ነገሮች ላይ እያጠፉ ነው። መጽሐፍ ቅዱስ ብዙም እየተነበበ አይደለም ማለት ነው። ነገር ግን መጽሐፍ ቅዱስ ማንበብ አለብን ማለት ነው። ስለዚህ ይነበብ መጽሐፉ የተሰኘው ፕሮግራሜ ነው። እንግዶችን እንዲይዤላችሁ እየመጣው አሳትፋቸዋለሁ። ምን ያህል ያነባሉ፣ ምን ያህል ጥቅሶችን በውስጣቸው ይዟል የሚለውን ትመለከታላችሁ ማለት ነው። እንግዶቼ እዚህ ጋር እየሰሩ ነው እንደምታዩት። ደቂቃችሁን በአግባቡ ተጠቀሙ። ተሰጣችሁ ደቂቃ ውስጥ ቶሎ ቶሎ ለመስራት ሞክሩ ማለት ነው። ቪዲዮውን ላይክ ያደርጋችሁ ይሄን ቪዲዮ ሼር አድርጉ። ለቻናሉ አዲስ ከሆናችሁ ይህ በክርስቶስ ወጣት YouTube ቻናል ነው። ለዚህ ቻናል አዲስ ከሆናችሁ ቻናሉ ሰብስክራይብ አድርጉ። ደቂቃቸውም እየሄደ ነው። በርቱ በርቱ። አለህ ወደዋለው ድምጽህ ወደዋለው። የመጀመሪያው ዙር ላይ ነው ያለነው። 5 5 ጥያቄዎችን ሰጥቻቸዋለሁ። ያንን አዛምዶ በነገራችን ላይ እንደምታዩት ስክሪኑ ላይ የመጻፍ ክፍሉ እንደገና ምራፉና ቁጥሩም እንደገና ደግሞ ቃሉም ለየብቻ ነውና እነዚህ ሶስቱን አገናኝተው ነው እንግዲህ መልሱን የሚያገኙት ማለት ነው። ማን ትክክል ይሰራዋል እና ያለን አብራችሁን ቆዩ። አንጨርሳለች። ኦ ዋው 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 ዋው። ማቲ ይቀራል። ሃኒ በተገቢው መልሷን ሰርታለች ማለት ነው። ምን ያህል ትክክል ነው የሚለውን እና ያለን
የማቲን ደቂቃ የሄደ ስለሆነ በርታ በርታ ማቲ ማቲ ሰራ ሰራ እስከሚያረግ እስቲ አንቺው ደሞ አንዳንድ ጥያቄዎችን ጠይቃታለሁ። አንኒ ሰላም ነሽ? ሰላም አገልግሎት እንዴ? አንኒ እስቲ ወጣትነትን በጌታ ቤት ውስጥ ማሳለፍና በጌታ ቤት ውስጥ ሆኖ ማደግን እንዴት ታያለሽ? ማቲ ጥሩ ነው አላበቅም ቻን እንትና አለው ማለት አንዳንድ ነገር አለ ማቲ ይከብዳል ግን ፈተናዎች ይኖራሉ እና ይከብዳል እና አንተ ማለት ሁሉ ነገር እናቀመን እግዚአብሔር ሰርቶ ማሰጥ ከሆነ ትንሽ ወጣትነት ይከብዳል ማለት ይሄንን ዓለም መምሰል ምናምን ማለት ትፈልጋለህ ጓደኞች አሉ ምናምን አለ አይደል ግን እሱ በትግስት መታልፎ ከሆነ ነው ወጣትነትን እንትን እንደምትለው ማለት ወጣትነት ሰዓት ብዙ ነገር ያምራል ማለት ብዙ ነገር ያምራል ጓደኞች የሚያደርጉት በቃ አንዳንድ ነገር ያምራል ነገር ግን እሱ አልፈልገውም ብለ ለዛ ንቅራስን ማጥሰተው ከሆነ ያን ነገር ታልፈዋል። ዋው ዋው በጣም እናመሰግናለን። መልሱን አብረን ነው እናየው ጥያቄውን እያነበብን እናንተም ትሞክራላችሁ ማለት ነው። ምን ያህል የመጽሐፍ ቅዱስ ቃል ቦስጤ አለ የምለውን በተገቢው አይታችሁ ራሳችሁንም አይታችሁ እናንተም ራሳችሁን ትገመግሙበታላችሁ ማለት ነው። ምን ያህል ደረጃ ላይ ነኝ ምን አይነት ደረጃ ላይ ነኝ የምለውን ታያላችሁ ማለት ነው ራሳችሁን። ይሄንን ቻናል ሰብስክራይብ አድርጉ ይሄን ቪዲዮ ደግሞ ላይክ ሼር ያረጋችሁ ለሌሎች። አዎ እዚህ ጋር ማልቋል እንግዲህ እዚህ ጋር ማልቋል ያው ያንቾና የማቲ እዚህ ጋር ይያቻለሁ። አሁን ማን ነው በተገቢው ያዛመደ የምለውን ያዛመዳቸው የምለውን እና ያለም ማለት ነው ሁለቱም የየራሳቸውን ሰርቷል። እስቲ የመጀመሪያውን ጥያቄ እናንብቦና የመጽሐፍ ክፍሉንም እንዲሁም ደግሞ ቁጥሩና ምራፉና ቁጥሩንም እንዴት እንዳዛመዱ እና ያለም ማለት ነው። አንደኛው ጥያቄ እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸው። እስቲ እናንተ ሞክሩ ይቃል በየትኛው የመጽሐፍ ክፍል ላይ ነው የምትገኙ? ምራፉስ ቁጥሩስ የሚለውን እናንተ እስከዛ ሞክሩት። እሺ ወንድማችን ማቲ ያለው ሲን ነው ሮሜ ምራፍ 8 ቁጥራን ከትክክል ተመልሷል ከትክክል ተመልሷል። የመጀመሪያው መልስ እዚህ ጋር ተገኝቷል ማለት ነው ራይት ተደርጓል። እዚህ ጋር ደግሞ እናያለን ያንቾን እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም የሚለውን። ኦ ዲን የመላችሁ መስሎ 40 ቁጥር 1 ነው የሞላችሁ። አይ የመጀመሪያውን ኤክስ ቀምሳለች ማለት ነው። ይነበመጻፉ እሺ ሁለተኛው ጥያቄ የማቲን ስናይ በነጻነት ልንኖር ክርስቶስ ነጻነት አወጣን ይላል። ይህ ቃል በየትኛው የመጽሐፍ ክፍል ላይ ነው የሚገኘው ነው የምለው ነው እናየው። ማቲ የሞላው ኢን ነው ኢ ማለት ገላትያ ምዕራፍ 5 ቁጥር 1 በትክክል ተመልሷል። ሁለተኛው ጥያቄ ተመልሷል። ዋው ዋው እዚህ ጋር ተመልሷል። እስቲ ወደ ሃንቾ ደሞ እንመጣለን። እሺ በነጻነት ልንኖር ክርስቶስ ነጻነት አወጣን የሚለው ሃኒ ምንድነው የሞላችሁ? ኤ ዮሐንስ ምዕራፍ 5 ቁጥር 1 ራፍታቱን አግንታለች ግን የመጽሐፍ ክፍሉን የቤተኛው የመጽሐፍ ክፍል ላይ ነው የሚገኘው የሚለው ገላትያ ላይ ነው። ሳ ግማሽ ለግማሽ ነው ወጣ ዮሐንስ ነው የሞላችሁ። እሺ ግማሽ ነጥብ ይዘንላት ግን አጣለች አጣለች ፌር አይደለም። ምን እንዴ ቁጥሩን እንኳን ይቻላል አሁን ቁጥሩን አግኝተሻ ዮሐንስ ምዕራፍ 5 ቁጥር 1 ላይ ሌላ ቃል ስለዚህ ኤልን አይልም ማለት ነው አትሻል። ወደ ሶስተኛው ጥያቄ አለፈ። ምንድነው የሚለው ሶስተኛ ጥያቄ ሁሉ በርሱ ሆነ የብዙ ሰው ቤት ወይ ደግሞ ግድግዳ ላይ የምናየው ጥቅስ ነው። ሁሉ በርሱ ሆነ የሚለው የመጽሐፍ ክፍል ማቲ ምንድነው የሞላው? ኤን ነው የሞላ ዮሐንስ ምዕራፍ 1 ቁጥር 3 ዋው ለተደረገ ተመልሶ
በትክክል ተመልሷል። ማቲ አልተቻለም እዚህ ጋር ሶስቱንም እስካሁን ያየናቸውን ሶስቱንም አግንቷል ማለት ነው። እስቲ ወደ አንቺው መተናል ሁሉ ወርሱ ሆነ ሲል ነው ወላች ሮሜ ብራስ ሲሚሞላችሁ ስለዚህ አታለሽ ማለት ነው። እስቲ ላይ ብዙም ጎበዘልሽ በጣም ህይወት ላይ ነው። እሺ ሶስት ለዜሮ እየመራ ነው ማለት ነው። ማለት አራተኛው ጥያቄ ምንድነው የሚለው? ቆይቼ እግዚአብሔርን ደጅ ጠናሁት እርሱም ዘንበል አለልኝ የሚለው የመጽሐፍ ቅዱስ ቃል ነው። በየትኛው የመጽሐፍ ቅዱስ ክፍል ላይ ነው የሚገኘው የሚለውን ስናይ ማቲ የሞላው ምንድነው? ቢን ነው የሞላው። ፊልጵስዩስ ምዕራፍ 4 ቁጥር 13 ነው የሞላው። እንደዛ ነው እንዴ? እዚህ ጋር ስህተት አለ። ማቲ 1:1 ቀምሷል ማለት ነው። እዚህ ጋር ማቲያችን አንድ አጥቷል። እስቲ ወደ ሃንቾ ደግሞ መተናል። ቆይቼ እግዚአብሔርን ደጅ ጠናሁት እርሱም ዘንበል አለልኝ የሚለው መጽሐፍ ቅዱስ ቃል በየትኛው መጽሐፍ ቅዱስ ክፍል ላይ ነው የሚገኘው የሚለው? አንኒ ቢን ነው የሞላችሁ ሳ ሁለቱም አጥቷል ማለት ነው። ምን ላይ ነው የሚገኘው? መዝሙር ምዕራፍ 40 ቁጥር 1 ላይ ነው የሚገኘው ማለት ነው። የመጨረሻው ጥያቄ ያው መልሱን አውቃችሁታል። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ የሚለው የመጽሐፍ ቅዱስ ቃል እዚህ ጋር ዲን ነው የሞላው ማቲ አይደለም። ፊልጵስዩስ ምዕራፍ 1 ፊልጵስዩስ ላይ ነው የሚገኘው ምዕራፍ 4 ቁጥር 13 ላይ ነው ማለት ነው የሚገኘው። ሁለቱም አጥቷል ይሄንን ቅዱስ ቃል ማለት ነው። የመጀመሪያው ዙር በዚህ ተጠናቋል። ነጥባቸውን ሳሳውቃችሁ ማቲ ከአምስት 3 መልሷል። እንዲሁም ደግሞ በዚህኛው ዙር ያልተሳካላት ካልቾ ከአምስቱ እንግዲህ ምን መልመለሰች ቁጥሩን ያገኘችው። በቀጣይ ዙር ደግሞ ዘማሪም ስለሆነች በዛ ተስፋ እናደርጋለን። በዚህኛው ዙር ወንድማችን ማቲ አሸናፊ ሆኖ ያረጋለታል ማቲ። እሺ አሁን ለተሸናፊዋ ከዚህ ውስጥ ቆንጆ መርጠ ታዝላታለህ ማለት ነው። ሰዓቱ ነው። ስለዚህ አንድ ነገር ብቻ ነው የምታዘው? አንድ ነው ውስጥ አንድ መርጠ ታዝላታለህ ሳም በተገቢቱ ወጣዋለች ማለት ነው። ቁጣቷን እንግዲህ ያው ቀለል ያለችው ነው ማለት ነው። ቀለል ያለችው ምን ይሆናል? ኦኬ እሱ እንዳየው ያው አንዷን ቃሪያ ተጠቀም። የመጀመሪያው ዙር እንግዲህ ቁጣቷ ቃሪያ ነው ማለት ነው። ባብሹን እንዲሻሽ ቃሪያ ነው። ባብሹ ባብሹ ፕሊስ ተጋበዥ። ወይኔ ያቃጥላል በጊ አቃላለች ሞክ ይጀምር ዳይ ትትሻል ይያልች እሱ ያቃጥላል። እሺ መልካም መልካም ሳይደ መልካም ሁሉንም ትንሽ ብቻ ከላይ እስቲ ሞክሪ አት እስቲ ከላይ ዩነስ ከላይ ግማሽ ቢያንስ ግማሽ መጥሰ ነው ለክ ከፈጀሽ ተጨ ይሆነሽ አንድ እንደዚህ አንድ ጊዜው ያቃጥላል እኮ አንድ ሁለት ያቸው ተጨጣ እንደዛ አይደለም እንደዛ ማያቃጥልሽ አይ ቁድም ከሽ ከሽ ሁለት በቆንጆ ሁኔታ ነው የተዘጋጀው አድራሻው እንዳልን
ቤተሰቦች እንግዲህ ሁለተኛ ዙር ላይ ደርሰናል። በሁለተኛ ዙር ምንድነው? በሁለተኛ ዙር ምን እንደሚፈጠር እዚህ ጋር መዝሙር ከፍትላቸዋለሁ። ሶስት መዝሙሮችን ነው ከፍትላቸው። እዚህ ጋር ደግሞ እንደምታዩት ስክሪናችን ላይ ምርጫዎች አሉ ማለት ነው። የዛ መዝሙር ሐሳብ በየትኛው መጽሐፍ ቅዱስ ክፍል ላይ ነው ያለው የምለውን ነው ማለት ነው። ምናየው ይሄን ነው የምትሰሩት በሁለተኛ ዙር። ከዛ በፊት ግን እስቲ ያላችሁ ሐሳብ ከመጽሐፍ ቅዱስና ወጣትን እንዴት ታያላችሁ? መጽሐፍ ቅዱስና ወጣት ማለት መጽሐፍ ቅዱስ እና ወጣትነት ማለት ያው ወጣትነት አፍላነት ነው ማለት ያለበት አቅጣጫ አይ ታይ ይችላል አቅጣጫ የሚሰጥ ማኑዋል ያወጣስ መጽሐፍ ቅዱስ ያው መመሪያ ነው። ለዛ ነው መጽሐፍ እንደሚለው ልጅ በሚሄድበት ጊዜ ምራው ስለሚ የሚመራ እውነተኛ ሐሳብ ያለ የሕይወት መጽሐፍ ሆነ ለወጣት ያስፈልጋል። አይምሮ አክቲቭ ሆኖ ነገሮችን ይመርዳል። አቅም ወጣት ጋር ካለ ወጣቶች በብዙ ነገር እንዳይስታሩ እንዳይታለሉ በዚህ ዓለም ነገር በዚህ በእውነተኛ በሆነ ነገር ህይወታቸው ተቀርጾ እስከ ፍጻሜ መሄድ እንዲችሉ መጽሐፍ ቅዱስ ወሳኝ ይላል። ወሳኝ ነው። አሁን ደግሞ በተለይ እያየን ያለነው ነገር በተለይ ወጣቶቹ ከመጽሐፍ ቅዱስ ይልቅ ስልካቸው ላይ ወደ ሶሻል ሚዲያው ያዳላሉ፣ ወደዛ ነገር ያደላሉ እና በዚህ ላይ ሀኒ እንዴት ታየዋለሽ? ወጣትነት እና መጽሐፍ ቅዱስ በብዛት አብዛኞቹ መጽሐፍ ቅዱስ ምናምን አያነቡም። በዚህ ሰዓት ላይ ሁሉም አላለ መጽሐፍ ቅዱስ ራሱ ቻት ይዞ አይመጡም። በቴክኖሎጂው በሞባይል ስለሆነ ሁሉም ሰው በሞባይሉ ነው የሚጠቀመው። ነገር ግን ከሬው ጭምር እኔ ብዙ መጽሐፍ ቅዱስ አላነበብም። ታይሚ ወይም ሰዓት የማሳልፈው በተለያየ ነገር ነው እና ማለት በመጽሐፍ ቅዱስ ላይ ባሳለፍ የቅድሙን ጥያቄ አላጣም ነበር እና ወጣቶች እባካችሁ መጽሐፍ ቅዱስ አንብቡ። ይህ ፕሮግራማችን እንግዲህ ይነበብ መጽሐፉ የተሰኘ ፕሮግራሜ ነው። በዚህ ፕሮግራም ላይ እንደዚህ አሳትፋችኋለሁ። ምን ያህል ወጣቱ መጽሐፍ ቅዱስን ያነባል፣ ከመጽሐፍ ቅዱስ ጋር ያለው ግንኙነት ምን ያህል ነው የምለውን ነው የምናየው ማለት ነው። አሁን በቀጥታ ወደ ሁለተኛው ዙር እናልፋለን። ይህ ዙር አጓጊ እንደሚሆን አምናለሁ። ለሁለቱም እሰጣቸዋለሁ፣ ተመሳሳይ ነው። መዝሙር እከፍትላቸዋለሁ፣ እናንተ በሰጠዋችሁ በአጭር ደቂቃ ውስጥ ባሰማዋችሁ መዝሙሩን እዚህ ጋር ምርጫውን ትሞላላችሁ ማለት ነው። ሶስት መዝሙር በተከታታይ ያሰማችኋለሁ፣ ትሞላላችሁ። መልካም እድል። መዝሙሩን የመጀመሪያውን መዝሙር እከፍትላቸዋለሁ፣ እናንተ ቶሎ ብላችሁ መዝሙሩ በየትኛው የመጽሐፍ ቅዱስ ላይ ካለው ሀሳብ ጋር ነው የሚገናኘው የሚለውን ትሞላላችሁ። ዝግጁ ናችሁ? ሌትስ ጎ። ጨለማው ከብርሃን በላይ አይደለም፣ ሕመሜ ከመድኃኒት በላይ አይደለም። ጨለማው ከብርሃን በላይ ሞልታችኋል። እንግዲህ የመጀመሪያውን ጥያቄ ከሞላችሁ በቀጥታ ወደ ሁለተኛው መዝሙር ደግሞ ከፍትላችኋለሁ። ልጁ ናችሁ?
ሁለተኛውን መዝሙር አሰምቻችኋለሁ። ምርጫው ላይ መውላት አለባችሁ ማለት ነው። ሶስተኛውና የመጨረሻውን መዝሙር አሰማችኋለሁ። የዛ መዝሙር መልእክት ከየትኛው መጽሐፍ ቅዱስ ክፍል ጋር ይገናኛል የሚለውን ነው ጫዋታችን። ሲያብር ከነጋ ባይሆንሩ በነዚህ አመታ ሽኑ ደግቦ ሁላችሁም በየቤታችሁ ሞክሩት። ወጭን ገና ሁላችሁም በየቤታችሁ ሞክሩት። የትኛው በነዩት ዛ ማከብራኔ በላይ አይደለም የሚለው የዘማሪ ፓስተር እንዳለ ወልደ ጊዮርጊስ መዝሙር ከየትኛው ከመጽሐፍ ቅዱስ ክፍል ጋር ነው የሚገናኘው የሚለው ሃኒቾ ምንድነው ይሞላችሁ? ምርጫው ኤ ሮሜ 5 ቢ መዝሙር 27 ሲ ዘፍጥረት ምዕራፍ 1 ነው የሚለው መልሱ። ከመናገሬ በፊት ሃኒቾ ቢን ሞልታለች መዝሙር 27 መልሱም ራሱ መዝሙር 27 ነው። ተመለሰ አላለም ያ ዋ ዋ ዋ ያ ደ ያረ ከተጫጭ ናይስ። እሺ ማቲም በተመሳሳይ መልኩ ቢ ብሎ ሞልቷል። መልሱም ቢ አድርጓል። ተመለሰ ዋ ዋ አንደኝ። ሁለተኛው ጥያቄያችን ደግሞ የነበረው ምንድነው? የዘማሪ ዮሴፍ ካሳን መዝሙር ደመናም የለም አይታየኝም ባይኔ ያለ የሚዘምረውን መዝሙር በየትኛው የመጽሐፍ ክፍል ላይ ነው የሚገኘው ወይ ደግሞ ሐሳቡ ከየትኛው ከመጽሐፍ ቅዱስ ክፍል ጋር ነው የሚገናኘው የሚለውን ያው ጥያቄውን ሰጥቻቸዋለሁ። እዚህ ጋር ሃኒቾ ጫውላም ቢሆን መጀመሪያ ኤ ሁለተኛ ነገስት ምዕራፍ 3 ቢ አንደኛ ሳሙኤል ምዕራፍ 3 ሲ ምሳሌ ምዕራፍ 7 ይላል። መልሱ ልናገር፣ መልሱ የሚሆነው ሁለተኛ ነገስት ምዕራፍ 3 ዋ ተመልሷል፣ ተመልሷል። በሚገባ መልሳለች ማለት ነው፣ በሚገባ መልሳለች። እዚህ ጋር የማትንም ስናይ ዋው ኤ ብሏል። ሁለተኛ ነገስት ምዕራፍ 3 ተመልሷል። እስካሁን እንግዲህ በጣም ፉክክር ላይ ናቸው፣ በጣም ፉክክር ላይ ናቸው። ሃኒቾ በጣም አሻሽላ መጣለች። እንደተናገርኩት ዘማሪ ስለሆነች በጣም አንደኛ። ሶስተኛው ሁለቱም ተመሳሳይ መልስ ሞልቷል። ሃኒቾም ኤ ብላለች፣ ማቲም ኤ ብሏል። መዝሙሩ ምን ነበር? መዝሙሩ እግዚአብሔር ከኔ ጋር ባይኖር የሚለው የዘማሪ ወርቅነህ መዝሙር ነው። እግዚአብሔር ከኔ ጋር ባይኖር በእነዚያ ዘመናት የሚለው መዝሙር ከየትኛው መጽሐፍ ቅዱስ ክፍል ጋር ይገናኛል ወይ ደግሞ የትኛው መጽሐፍ ቅዱስ ክፍል ላይ ነው ያለው የሚለውን ስናይ ሁለቱም ኤ ብሎ መልሷል። ኤ ላይ ምንድነው ያለው? መዝሙር ምዕራፍ 119 እናንተም እየሞከራችሁ ቢ ኢሳይያስ ምዕራፍ 18 ሲ መዝሙር 124 የትኛው ላይ ነው የሚገኘው? እንግዲህ ቤተሰቦች መልሱ የሚሆነው ሲ ነው። አልተመለሰም። ሁለቱም አጥቷል ማለት ነው። ሶስተኛው ሁለቱም አጥቷል። ሶስተኛው መዝሙር 24 ላይ ነው። መዝሙር 124 ላይ ነው የሚገኘው። መዝሙር 124 ላይ ነው ማለት ነው የሚገኘው። ስለዚህ መለያ ጥያቄ ያስፈልጋል ወይስ ሁለታችሁ ምን ትንትሉ? አይ ይቅርብኝ ሌላ ጥያቄ ነው እንደገና አስተካክለን። ቤተሰቦች እንግዲህ የመለያ ጥያቄያችን የሚሆነው እነሱን ለመለየት አንድ ጥያቄ ጠይቃቸዋለሁ፣ ኖርማል ከመጽሐፍ ቅዱስ። ከዛ በኋላ ቀድሞ መልሱን የመለሰ ሰው አሸናፊ ይሆናል፣ ያኛው ተሸናፊ ይሆናል፣ ይቀጣል ማለት ነው። እሺ፣ ዳዊት ለሳኦል ቤት ቸርነትን ሊያደርግላቸው በፈለገ ጊዜ አንድ ሰው ተገኝቶ ነበር ከሳኦል ቤት። ያ የተገኘው ሰው ማን ነው?
ስሙ ናታን አልተመለሰም ሞክሪ ያለ ምን ቢሞፍቴ ምን ቢሞፍቴ ነው አቀልላችሁ እሺ በጣም ቀላል ጥያቄ ቶሎ ብላችሁ ነው የምትመለሱት የማቱ ሳለ እድሜ ስንት ነው 950 ቶሎ ሞክሪ አንዴ 950 አይደለም ማለት 900 አይደለም እ ለይበት ሳይ ዲማን ደበለ የማቱ ሳለ ትልቅ ወይ ሰው ዲማን ማለት ነው 960 እስቲ አይደለም እሺ ቀለል ያለ አሁንም አንድ ቀለል ያለ ጥያቄ መጽሐፍ ቅዱስ ላይ ስለ ኢየሱስ ከተነበዩት ውስጥ በርሱ መገረፍ እኛ ተፈወሰን ብሎ የተነበየ ማን ነው? ብሉይ ኪዳን ላይ ስለ ኢየሱስ ከተነበዩት ነቢያቶች ውስጥ ኢሳይያስ ከስንት ድካም በኋላ እንግዲህ ቤተሰቦች ወይኔሽ አክ ቤተሰቦች ግን ከያ እንደምጀምር አውቄ ነበር ኢሳይያስ ምዕራፍ 53 ላይ ማለት ቤተሰቦች እንግዲህ ከብዙ ድካም በኋላ አሸናፊው ታውቃለህ ተሸናፊዋ ታውቃለች ስለዚህ አሁንም እንደተለመደው አሪፍ ነገር ቀደም በአግባቡ አልተወጣችም ብርቱ ፍክክር ነበር በጣም ወለት ማለት ነው ቀደም ቅጣቷን በተገቢው አልተወጣችም ነበር አሁን ግን በተገቢው ትወጫለሽ ትዛለሽ እሺ ፈልጋለሁ ምርጫውን ለሷ አልተው መርጣት ብለ መርጣት ቻለ ያለኛል አለ ቀደም ይችላል አለ በደም ያ እንዴ አንድ ነው አዎ ከምናባት ከጨረሽ ነው አደ ጫማሪ ሞራል ግሬ ቆመና ያስ አሰለበች ነን ሻት ሻት ማለት ይችላል ማወራረጃ ማለት ማወራረጃ ላት ላት እሺ አባላል ከዛ በፊት ምናገረው ነገር ይኖርኛል እሺ ይቻላል ስለዚህ ነገር በጣም እናመሰግናለን ራሳችንን እንድናይን ያደረከን ሲቀጥል ደግሞ ማስተራፍ እንፈልጋው ወጣቶች ማለት እርሱም እናንበብ ነው የሚለው አይደል እና መጽሐፍ ቅዱስ ብታነቡ ወለድ አረ ግፈኛ ቤተሰቦች እንግዲህ የዛሬው ፕሮግራም ይሄንን ይመስላል ያው ቃራዋ አቃጥሏት ስንት ቃፋጅታ ጣፍታለሽ ማለት ነው ብቻ የዛሬው ፕሮግራም ይሄንን ይመስላል ለዚህ ቻናል አዲስ ከሆናችሁ ቻናሉን ሰብስክራይብ አድርጉ ይሄን ቪዲዮ ላይክ አድርጉ ይነበብ መጽሐፉ የተሰኘው ፕሮግራም ነው በዚህ ፕሮግራም አሪፍ አሪፍ ነገሮችን ይዤላችሁ ቀርባለሁ ተማሩበታላችሁ በቀጣይ እንገናኛለን እስከዛ ባላችሁበት ቦታ ሰላማችሁ ይብዛ in Christ to use we love all እንወዳችኋለን bye bye ሆነ ከሞት ቁጥር ያመስል ራስን ቁጭ